ጀምር። ስለሆነ ጀምሬ እናንተ አፈረፈላሉ። ለነበረን ቆይታ እናመሰግናለን። ደስተኛ ናችሁ? በጣም ሲደርስ ደግሞ የበለጠ ደስተኛ እንሆናለን። አሁን ግን በጣም ደስተኛ ነች። ተደጋጋሚ ያቁኛል ግን ሲደርስ እንደ ቁጥሩ ገባ። እንግዲህ ይግባ፣ ጀንጃኝ እንዳይመጣ ብቻ። ጀንጃኝ እንዳይመጣ ማመር ካርጉ ሁልጊዜም እናንተው ደመኛ እዛ ቀረጥ የለም። እሱን አሰራር ከንስላችሁ ለሄዳችሁ ብቻ ነው። እኛ አይደለም የምናውቀው፣ እሱ መንግስት ነው። እንዴት ማሰረን ቀረጥ የለም? ከቀረጥ ነጻ እየተባለ አይደል እንደሚላ? ቀረጥ ነጻ የሚል ማን ያለሽ? እንደ ማንኛውም ሰው እንደዛ አይደለም። እሺ እንደዛ አይደለም። ማን ቀረጥ ነጻ ያለው? እኛ እኮ ስራችን እቃ ማድረስ ነው እናትዬ። እኛ ስራ እቃ ማድረስ ነው። ነጻ የሚያወጣው መንግስት ነው። የሚሰጣችሁ ድል ካለ መጠቀም ነው እንጂ ከሌ ነጻ። ለዛ እኮ ነው አሁን ስለፈልፍ አልሰማሽም እንዴ? እኔ አልዋሽም ደግሞ ነጻ የሚሆነው